በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወዳለሁ። ከእድሜያችን ይህንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲት አምላክ እመብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይህንን ገድል ድርሳናት ስንክሳር የምትሰሙ በድጋሜ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም ጠይቀብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምዕመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንኪዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጠላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ፣ እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። መመስከር ለምትፈልጉ በስልክ ቁጥሬ 00417797 4632 ብላችሁ በዋትሳፕ ሪከርድ አድርጋችሁ መላክ ትችላላችሁ፣ እንደዚሁ መደወል ትችላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደየ ሀገራችሁ ሰዓት አቆጣጠር የዝክረ ቅዱሳን ተከታታዮች እንዲሁም መምህራችን እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? እኔ ስሜ መንበረ መለኮት ይባላል። ያለሁት ሳውዲ አረቢያ ነው። ዛሬ የመጣሁት እንግዲህ የአባታችን የአቡነ እስትንፋሰ ክርስቶስ ያደረጉልኝን ልመሰክር ነው እና ጥር 7 ነው እና ጠዋት ከእንቅልፌ ስነሳ በቃ ደረቴ ከአንገቴ ዝቅ ብሎ ጡቴ አካባቢ ብብቴ የትከሻዬን ውስጡ ብብቴ ያመኛል። ትከሻዬን እጄን ከፍ ዝቅ ማድረግ አልችልም። በቃ ስቅዝ አድርጎ ነው፣ ስቅዝ ነው የሚባለው እንደዛ፣ በቃ ይሁን ስፍት አድርጎ ነው የያዘኝ እና
እንዴት ልነሳ ጧት ከእንቅልፌ? በቃ በጣም ደነገጥኩ። እንዴ ማታ በሰላም አድሬ ጧት ብዬ በጣም ደነገጥኩኝ። በስምንትም እንደዛ ዋልኩኝ። በቃ በግድ ማን ቤት ያጽዳ፣ ማን አልጋ ያንጥፍ? እንግዲህ ሰው ቤት አይደለም እንደዚህ አይነት በሽታ። እኔ እንጃ የበሽታ ትንሽ የለውም፣ ጉንፋን እንኳን ይከብዳል። በሰው ቤት ሆናችሁ የምታውቁት ታውቁታላችሁ። እና በጣም ደነገጥኩኝ። በቃ እንዲህ በሰው ቤት እንደዚህማ አይሆንም ብዬ በቃ በጣም ደነገጥኩ። ከጸሎት እኔ ወጣ ገባ ነኝ። በቃ ማታ ምሽተን ነው 8 ሰዓት 9 ሰዓት የምንተኛው። ጠዋት እንደገና በጠዋት መነሳት አለብን እና አይመችም በቃ። እና በቃ ከዚህ ከስራ ሲሄድ ልክ ሶስተኛ ፎቅ ነው መኝታች ክፍላችን፣ እና ፎቅ ሲሄድ በቃ እንቅልፍ ነው የሚታየኝ። ቶሎ አልጋዬ ላይ ወድቃለሁኝ። ጠዋትም ለስራ መሮጥ ነው እና በቃ ከስንት አንዳንዴ ነው በቃ አልፎ አልፎ ወይ ሲከፋኝ ወይ ስደሰት በቃ ጸሎት ቦታ ሄጄ የምንበረከከው። እና በቃ ያኔ በጣም ደነገጥኩ። በስምንት እንደዛ ዋልኩኝ። እንደዛው በቃ ደንግጬ በቃ እንዴ ብርድ ነው ላለው በዚህ ሰዓት ሳውዲ በጣም ይበርዳል፣ በቃ ብርድ መታኝ ማለት ነው ብዬ ያልጠጣሁት ነገር የለም ጨጓራ ይሆን በቃ እያልኩኝ በቃ ያልወሰድኩት መድኃኒት ያልጠጣሁት ትኩስ ነገር የለም በቃ። እና በስምንትም እንደዛው እየባሰብኝ በቃ ፈራሁኝ። ጡቴን ታምሜ ይሆን ልብ ድካም አለብኝ እና ልብስም በጣም ስለምተኩስ ልብ ድካም ይሆን በቃ ብቻ እንደዛው እንደተጨናነቁኝ ጠዋት ነጋ ማለት ነው በ9 ጠዋት እና መምህራችን የአቡነ እስትንፋሰ ክርስቶስን ስንክሳር ገድል ሲያነብ የሆነ በቃ ጸሎት የሚባለው ነገር መጣልኝ። በቃ እንዴ አይመ ጭንቅላቴ ተከፈተ። ያው ጭንቀትም አለ እንደገና በቃ ሳዳምጥ በቃ ልቤ ተከፈተና አይ ዛሬ አባታችንን ጠይቃቸዋለሁ አልኩኝ። እንግዲህ ከዚህ በፊት እኔ እንኳን አቡነ እስትንፋሰ ክርስቶስን ይቅርና እንደው እግዚአብሔርንና ድንግል ማርያምን ራሱ በደንብ ያወቅኩት አሁን በቅርብ ነው ማለት ይቻላል እውነት ለመናገርና ያው ከሙስሊም ነው የተወለድኩት። በቃ ከስር መሰረቴ ጀምሮ ሃይማኖት የለሽ ነኝ። በቃ አባቴ ክርስቲያን፣ እናቴ ሙስሊም እና እንደዛ እያልኩ ነው ብቻ እዚህ የደረስኩት እና በቃ በራሴ ጥረት ነው። እናት አባቴ ሞተዋል በልጅነቴ። ከዛ በራሴ ጥረት እንደገና ክርስትና ተነስቼ እንደገና ምናምን ያ ሁሉ ነገር አልፎ እዚህ ስደት ደግሞ ስንመጣ በጣም እንጠነክራለን እና ይዣት የመጣኋት ውዳሴ ማርያም አለች። በቃ ሲከፋኝም እሷን ይዤ እንበረከካለሁኝ። ስደሰትም እሷን ስብ እየተሳለምኩ እየሳምኩኝ አለው እስከዚህ ሰዓት እና ልክ በ9 መምህራችን አስተምሮ አንብቦ ሲጨረስ ሮጭ የሄድኩኝና ጸሎት ቤት አለችኝ። ተንበርክኬ በቃ አልቅሼ ለመንኳቸው አባታችን አቡነ እስትንፋሰ ክርስቶስን ማሩኝ ማሩኝና ለንስሐ አብቁኝ አልኩኝ። በቃ አለቀስኩ፣ በቃ ተማጸንኳቸው አምላኬን። በቃ ስለ ልጅህ ስለ ወዳጅህ ስለ አቡነ እስትንፋሰ ክርስቶስ ብለህ ማረኝና ለምስክርነት አብቃኝ ብዬ አለቀስኩበት። የጸሎት ውሃ ላይ ይፋልኩኝና ከጸጉሬ ጀምሮ አፈሰስኩኝ። በቃ ታጠብኩኝ፣ በቃ በጸሎት ውሃ የሚያመኝን ቦታ አካባቢ በደንብ በቃ ትልቅ ሀይላንድ ነው ያለኝ እና በሱ በደንብ አፈሰስኩበት ሰውነቴ ላይ። ቀኑን ሙሉ ቁርስን በልቼ እጠጣለሁ እሱን ጸበሉን፣ ምሳም በልቼ እሱን የጸሎት ውሃ እጠጣለሁ፣ እራትን በልቼ እንደዛ። በቃ እንደዛ እያልኩኝ ተያያዝኩት ከጸሎት ጋር ከለቅሶ ጋር። በቃ ማን አለኝ እዚህ ብዬ በቃ በጣም ሆድ ባሰኝ፣ ተጨነኩኝ። አረብ እንኳን አመን በጤናችንም አይፈልጉ አይወዱንም፣ ጭራሽ ታመን ደግሞ በቃ ሁሉ ነገር ጨለመብኝ እና በ9 እንደዛ አድርጌ ዋልኩኝ። ጠዋት በ10 ስነሳ አላመንኩም። በቃ ኢቨን ሌሊት እንኳን ተነስቼ በቃ በጣም እየጨነቀኝ ምን እንደማነብ ራሱ አላቅም። ብቻ በስልኬ አንዳንድ ጸሎቶች አሉ። ሰይፈ ስላሴን ጸልያለሁ፣ ማስታውሰው ሰይፈ መለኮትን ጸልያለሁ። እንደው እዛው አልጋዬ ላይ ሆኜ ማለት ነው። በቃ ጭንቀት ይዞኝ በቃ ልሞት ሁሉ ነው የመሰለኝ እና ጸጥ ነው ያልኩት። በጀርባዬ ብቻ ነው የምተኛው።
ወደ በጎኔ መተኛት አልችልም። በቃ ይዞኛል፣ ውግት አድርጎ ይዞኛል። ይዞኛል እንዴት ነው? ጦር ሲስ የተሰካበት ሰው ነው የምመስለው። እና መንቀሳቀስ አልችልም። በጀርባዬ ብቻ ተኝቼ በቃ አለቅሳለሁ ሌሊት። በቃ አልነጋልኝ አለ ሌሊቱ። ጓደኞቼ ሁለት ጓደኞች ያሉ እነሱ ተኝተዋል። በእነሱ እየቀናሁ በቃ ከስልኬ ብቻ የጸሎት አንዳንድ ጸሎቶችን አደርጋለሁ። ከዛ የሆነች ሰዓት ሊነጋ በቃ 11 ሰዓት 12 ሰዓት ሲሆን እንቅልፍ ወሰደኝና ልክ አላመንኩም። ጠዋት ስነቃ ውይ አለሁኝ ለካ አልሞትኩም ብዬ ሰውነቴን ቼክ ሳደርግ ደህና ነኝ። የሚገርመው ይሄ ደረቴን ብቻ ሳይሆን በሱ ትክክል ጀርባዬንም ነው በቃ ስቅዝ አድርጎ የያዘኝና አላመንኩም። ስነቃ ጀርባዬ ደህና ነው፣ ደረቴ ለቆኛል፣ እጄ እንደፈለግኩ መንቀሳቀስ እችላለሁ። ማመን አልቻልኩም። ከዛ ጧት ተነስቼ በአስር እመሰክራለሁ ስል አንዳንድ አለ አይደል፣ ሰይጣንም ያው በጎን ስራውን ይሰራልና፣ አይ ቆይ ትንሽ ውጋት አለችኝ እሱ ይልቀቀኝና እመሰክራለሁ አንድ ላይ ብዬ 11 ሆነ 12 13 እያለ ብቻ ቀኑ ሄደ። ከዛ የሆነ ቀን በ15 እንደዛ ይሆናል ብቻ አላቅም ሪከርድ አደረኩኝ ለወንድማችን። ያው ይህን ምስክርነት መሰከርኩኝ፣ ሪከርድ ላኩለት። ከዛ መምህርም አልገባለትም። ያው መጀመሪያ ቀን የሆነ ቀንም መስክሬ ነበር እና ያንን ምስክርነት ነው ደግሞ የለቀቀው እና በቃ አላየውም ማለት ነው። ጻፍኩለት መምህርዬ እንደዚህ ልኬልህ ነበር እኮ ስለው ላኪልኝ እና ላኪ እሺ ላኪልኝ አለኝ። ከዛ አይ በቃ ስረዳ አልገባለትም ማለት ነው። ከዛ እንዳልገባለት እንትን ስል በቃ እሺ ነገ ሪከርድ አድርግለታለሁ ከነገ ወዲያ። እንግዲህ እህት ወንድሞቼ እንደኔ የሚያደርጋችሁ ትኖራላችሁ። ለእኔ ምስክርነት ለመመስከር በቃ ይይዘኛል፣ አፌን ይይዘኛል። ሪከርድ ስጀምር ራሱ ወይ ጠራለሁኝ፣ አቋርጣለሁ፣ ወይ ስልኬ ባትሪ ይዘጋል፣ ወይ ደግሞ እረሳለሁ። በፍጹም ሪከርድ ማድረግ አልችልም። እና ይሄው ዛሬ እንግዲህ ዛሬ ጥር የካቲት 3 ነው እንግዲህ ዛሬ ይሄው ለዚህ ቀን ለዚህ ሰዓት በቃሁኝ ሪከርድ ሳላደርግ ማለት ነው። እና ብቻ ያማለይ አሁን ተሳካልኝ መሰለኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። አቡነ እስትንፋሰ ክርስቶስን አምላክ፣ ብቻችንን ያልተወን አምላክ፣ ቅዱሳን አባቶቻችንን የሰጠን አምላክ ክብር ምስጋና ይግባው። እኔ ምንም ቃላት የለኝም። በእኔ በቆሻሻዋ አንደበት የሚጠራ አይደለም። የሰማይ የምድር ንጉስ ልዑል እግዚአብሔር ክብር ምስጋና ይግባው። አመስግኑልኝ። አሁን ጨርሶ ድኛለሁኝ። እግዚአብሔር ይመስገን። በጣም ጤነኛ ነኝ። ስራዬን እየሰራሁ ነው። እስከዚህ ሰዓት ራሱ ላስተጓጉልኩባቸው እስከ ዛሬ ሳልመሰክርላቸው፣ በእርግጥ መስክሬያለሁ፣ ግን ያው ባለመድረሱ ይኸው እስከዚህ ቀን ድረስ ቆየ። ብቻ እሳቸው የውስጤን ያውቃሉ። የያዘ ይዞኝ ነው እና አቡነ እስትንፋሰ ክርስቶስ አባቴ ምሕረታቸው አልተለየኝም። እልል ብላችሁ አመስግኑልኝ፣ አመስግኑልኝ፣ አመስግኑልኝ። በጣም በቃ አባቴ አቡነ እስትንፋሰ ክርስቶስ አሁንም ከኔ እንዳይለዩ በጸሎታችሁ አስቡኝ። ከኔ የበረታችሁ በጸሎት ጎበዝ የሆናችሁ መንበረ መለኮት ብላችሁ አስቡኝ። ብዙ ያልተስተካከለ ነገር አለኝ። በጣም ደካማ ነኝ። በጣም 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 ልቤ በጣም ጸሎት ማድረግ እፈልጋለሁ፣ ግን ጸሎቱን ለማድረግ በጣም በቃ የሚይዘኝ ነገር አለ። ብቻ አላቅም። አስቡኝ በጸሎታችሁ። መምህራችን እግዚአብሔር አምላክ ረጅም እድሜና ጤና ይስጥህ። እኔ ላንተ ምንም ቃላት የለኝም። እግዚአብሔር ብቻ ረጅም እድሜና ጤና ይስጥህ። የልባችንን እሱ ነው የሚያውቀው። እኛን እንዳነቃ ይህንን ቻናል ደግሞ እንድንመለከት እንድንከታተል አድርጎ እኛን ያነቃ አምላክ ለብዙዎች እንድትተርፍ እግዚአብሔር ያስፋ። ማህበራችንን እግዚአብሔር ያስፋልህ ያስፋልን፣ ብዙዎች የሚድኑበት እንዲሆን እግዚአብሔር አምላክ ይፍቀድ። አመሰግናለሁ። በጸሎታችሁ አስቡኝ። ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን፣ ከዚህም የበለጠ በእውነት እግዚአብሔር ያድርግልሽ። በእውነት አንቺን የሰማች እናታችን ቅድስት አርሴማ ሁላችንን በእውነት የተጨነቅንበትን ነገር ሁሉ እንቆቅልሻችንን ትፍታለን። ምስክርነት ይመላችሁ ያለ ምክንያት አይደለም። ብዙ ሰዎች ነው የሚጽናኑበት የእናንተ ስብከት ማለት ነው። እና ብዙዎች አልተረዳችሁም። አሁንም እባካችሁን እባካችሁን በቪዲዮ እየወጣን እግዚአብሔር ስላደረገልን ነገር ብንመሰክር በእውነት ብዙ ነፍሳት ይድናሉና
ይህንን መክሊታችሁን ያ ሀኬተኛን ሰውዬ ቆፍሮ እንደቀበረው አታደርጉ። በትህትና በእውነት በቅዱሳኑ ስም ለምናችኋለሁ። አሁንም እጠብቃለሁ፣ በተቻለ መጠን አቀርባለሁ። በተለይ ግን አሁንም ምጋብዛችሁ ይሄ አጫጭር መልእክቶችን እቀበላለሁ፣ ግን ሙሉ አድርገን በቪዲዮ አሁን ሰሞኑ እንደጀመር ነው እንድታበረታቱኝ። ሼር ላይክ ማድረግ አቁማችኋል፣ እንግዲህ ምንም ማድረግ አይቻልም። እንዳያችሁት ነው ትላንት። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ድምፅ ምስል የምትከታተሉ በቀዳሜ ሰማዕት እስጢፋኖስ ስም እጠይቃችኋለሁ፣ ሁላችሁም ላይክ እና ሼር ሳታደርጉን እንዳታልፉ በቅድስት ሥላሴ ስም አሳስባችኋለሁ። ከዚህ በመቀጠል የዕለቱን የሚያዝያ 17 ገድለ ቅዱስ ቀዳሜ ሰማዕትና የስንክሳር ዘሚያዝያ ወር የሚነበበውን በሥላሴ ስም አነባለሁ። ለእኔ የማንበብን ጸጋ ለእናንተና ለእኔ ለሁላችን አስተውሎ የመተግበርን ጸጋ እግዚአብሔር ይሰጠን ዘንድ የእርሱ በጎ ፍቃድ ይሆንልን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ በወርሃ ሚያዝያ 17 የሚጸለይ ስለ አምላኩ ኢየሱስ ክርስቶስን ለመመስከር የተጋደለ የንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ የፈጸመውን ገድሉን እንናገራለን። የእግዚአብሔር ወዳጅ ኃያል ከሁሉ አስቀድሞ ቅድስት ወንጌልን የሰበከ መስተጋደል ንዑድ ክቡር ቅዱስ እስጢፋኖስ በረከቱ በእኔና በእናንተ በቅድስት ሀገራችን ኢትዮጵያ ላይ አድሮ ለዘላለሙ ይኑር፣ አሜን ያለ ሐሰት። ወንድሞቻችን እህቶቻችን ሆይ ከእርሱ በፊትና ከእርሱ በኋላስ ሰማዕት የሆኑ ሳሉ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ይህንን የከበረ ሹመትና የከበረ ምስክርነት እንደምን አገኘ? ሦስቱ ወጣቶች ቅዱሳን አናንያና አዛርያ ሚሳኤልም በባቢሎን አውራጃ በእቶን ውስጥ ተጥለው ሰማዕት ሆኖ አልነበረምን? ዳግመኛስ በቅዱስ እጁ ፈጣሪው ኢየሱስ ክርስቶስ ራሱን ዳሶ ያጠመቀው በመለኮት ቅዱስ ዮሐንስ በቃሉ መስክሮ ደሙንም አፍሶ ሰማዕት ሆኖ የለምን? ያጠመቀው በእርሱ መሻት ብቻ አይደለም፣ እርሱ መጥምቀ መለኮት ቅዱስ ዮሐንስ ራሱን ዳሰሰሁ እጠይቀው ዘንድ ግን አልተቻለኝም እሳት ነውና እንዳለ፣ ይህም ቃለ አዋዲ መጥምቀ መለኮት ቅዱስ ዮሐንስ እጆቹና ጉልበቶቹን እየዛሉ ሰማያትና ምድርን እሳታውያንን ቅዱሳንን መላእክት ሊይዙት ሊነኩትም የማይቻለውን የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስን ራስ ዳስሶ አጠመቀ እንጂ። እግዚአብሔር በደብረ ሲና በደመናና በአውሎ በጉምና በጨለማ በንፋስም መሃል በአምድ እሳት ተገልጾ በተናገረው የቅዱሳን ነቢያት አለቃ ስለሆነው ሊቀ ነቢያት ሙሴስ ምን እንላለን? እግዚአብሔር በተናገረው ጊዜም ሊቀ ነቢያት ሙሴስ ፊት ለፊት ይመልስ ዘንድ አልተቻለውም። ልቡ እየታወከ አንጀቱም እየተላወሰ በፍርሃት ተመልቶ ነበር እንጂ። ያን ጊዜም የሊቀ ነቢያት ሙሴ ፊት ከተገለጸለት ከእግዚአብሔር ፍጹም የጌትነቱ ኃይል ግርማ የተነሳ በራ፣ ደም ግባቱም እጅግ የተወደደ ሆነ። የእግዚአብሔርን ክብር በአምድ እሳት መሃል አይቶ ፊቱ ማለዳ ሲወጣ እንደሚያንጸባርቅ እግረ ፀሐይና እንደሚነድ የመብረቅ ብልጭታ ሆኗልና የእስራኤል ልጆች በአዩት ጊዜ ከእግዚአብሔር ጋር የተነጋገረ
የእግዚአብሔር አገልጋይ ሊቀ ነቢያት ሙሴን መመልከት ተስኗቸው እኒህን እናይህ ዘንድ አልተቻለንምና ነቢይ ሙሴ ሆይ ፊትህን ሸፍንልንም አሉት። ዳግመኛም በቅዱስ ወንጌል በስድስተኛው ቀን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሶስቱ ቅዱሳን ደቀ መዝሙርት ቅዱስ ጴጥሮስንና ቅዱስ ዮሐንስን ቅዱስ ያዕቆብን ብቻቸውን አስከትሏቸው ወደ ረጅም ተራራ ወጣ። በፊታቸውም መልኩ ተለወጠ እንደተባለ ሰምታችኋል። መልኩ በተለወጠ ጊዜም በምድር ላይ በፊታቸው ወደቁ። ፍርሃታቸው አስወግዶ እስኪያነሳቸው ድረስ እንደ እብድነት ሆነው ነበረ። ወንድሞቻችን ሆይ ሁላቸው ቅዱሳን አበው ነቢያትና ሐዋርያት ሰማዕታትና ጻድቃን ቅዱሳን መላእክት ቢሆኑ የእግዚአብሔር ድምፅ ቃሉን በሰሙ ጊዜ በላያቸው ታላቅ ድንጋጼና ፍርሃት እንዲያድርባቸው አስቀድመን እንደተናገር ነው። ተመልከቱ። ይህ የከበረ አባታችን ሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ግን ከሰማይ በላይ የአለ ግርማ መለኮትን የተመላ የአጋይስት ዓለም ስሉስ ቅዱስ አብን ወልድን መንፈስ ቅዱስን መንበረ ስብሐት አይቶም አልተሸበረም። ስለ ልቦናው ሕሊናው ንጽህና በፍጹም ደስታ ያየው ዘንድ ፈጣሪ እግዚአብሔር ፈቅዶለታልና በቅዱስ ወንጌል ንጹሐነ ልብ ንዑዳነ ክቡራን ናቸው እግዚአብሔርን ያዩታልና ተብሎ የተነገረውንም ዓይን ሊያየው ጆሮ ሊሰማው በሰው ልቦና ሊታሰብ የማይችለውን በሕይወት ሥጋ ሳለ በዓይኖቹ በአየ በቀዳሜ ሰማዕት ቅዱስ እስጢፋኖስም ደረሰ ተፈጸመ። ቅዱሳን ነቢያትና ሰማዕት ኤጲስቆጶሳትና ሊቃነ ጳጳሳት ያላዩትን ያይ ዘንድ የተገባ ሆኗልና ቅዱሳን ነቢያትም ቢሆኑ እግዚአብሔርን ያዩ በመንፈስ ተነጥቀው ነው። በመንፈስ ቅዱስ ተቃይተው ትንቢትን ተናገሩ። ቅዱሳን ሐዋርያትም መለኮትን ከተሸከመች ቅድስት ድንግል ማርያም ሥጋን ለብሶ ወደዚህ ዓለም በመጣ ጊዜ አዩት። ይህን ዓለም ከአለመኖር ወደ መኖር አመጣ። እግዚአብሔር በመንበረ ስብሐቱ ላይ ይህ ቀዳሜ ሰማዕት ቅዱስ እስጢፋኖስ በምድር ላይ ሆኖ በሕይወት ሥጋው ሳለ አይቶታልና ከቅዱሳን መላእክትና ሊቃነ መላእክት አጋዥነት ሥልጣናት ኪሩቤልና ሱራፌል ይልቅ ይህ ንዑድ ክቡር ቀዳሜ ሰማዕት ወቅዱስ እስጢፋኖስ ይበልጣል እላለሁ። በሚያስፈራና በሚያስደንቅ ኃይል ግርማው በአርያም በላይ የአካላዊ ቃልን ሕላዊ ያየ ይህ ቀዳሜ ሰማዕት ቅዱስ እስጢፋኖስ ነውና አይቶም አልተሸበረም። እነሆ ሰማያት ተከፍተው ወልድ እግዚአብሔር ኢየሱስ ክርስቶስን በባሕርይ አባቱ እግዚአብሔር አብ ቀኝ በታላቅ ኃይልና በምስጋና በቅዱሳን ፍጥረቱ ኪሩቤል ላይ ተቀምጦ አየሁት አለ እንጂ በእውነት እንዲህ ያለ ምስክርነት በመጽሐፍትም ከሁላቸው ቅዱሳን ሰማዕት ዘንድ ቢሆን አናገኝም እላለሁ። ለሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ እግዚአብሔር በመንበረስ መንግሥቱ ላይ ተቀምጦ በገሃድ ተገልጿልና ስለዚህም በነገሥታትና በአሕዛብ በአውራጃ ሹማምንት ፊት ላይ ፍርሃት እነሆ እግዚአብሔር አብ በዙፋኑ አንድያ ልጁ እግዚአብሔር ወልድም በቀኝ ተቀምጦ አያለው ብሎ አሰምቶ ተናገረ። ልባቸው የደነደነ አይሁድ ይህንን ሰምተው ልባቸው እንደ እሳት ተቃጠለ። መታገስም አልተቻላቸውም። ቅንዓትም ተመልተዋልና ከእውነተኛው ሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አንደበት እውነተኛውን ምስክርነት እንዳይሰሙ በጣቶቻቸው በጆሮቻቸው ዘግተው ያዙ።
የእስራኤል ልጆች ነቢያትና ሐዋርያት መግደል ልማዳቸው ነውና የጌታችን የኢየሱስ ክርስቶስ እውነተኛ ምስክር የሆነ የተመረጠ ኃያል ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስን እንደ ነጣቂ አሞራዎች ይኸው እየጎተቱ ይወግሩ ዘንድ እየፎከሩ ወደ ፍርድ ሸንጎም አቀረቡት። ሁሉም አንድ ሆነው በድንጋይ ወገሩት። ሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አባት ሆይ የሚሰሩትን አያውቁምና አንተም ይቅር በላቸው ብሎ ይቅርታን እየለመነላቸው ነፍሱን ሰማያትንና ምድርን በፈጠረ በፈጣሪው በአምላኩ አማልክ በእግዚ አጋይስት በንጉሠ ነገሥት እግዚአብሔር እጅ ሰጠ። የተወደዳችሁ ወንድሞቼ እህቶቼ ሆይ የሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አሰረ ተከትለን መከራን ለደረሱበት ይገደሉት ዘንድ በድንጋይ ለሚወግሩት ይቅርታን እንደለመነላቸው አስተውለን እኛም ብዙ መከራ፣ ብዙ በደል፣ ብዙ ኃጢአት ሰርተን ሳለ ስለ ነፍሳችን ሰነፎችና ክፎች መሆናችን እያወቅን የተበደለውን ብቻ አናስብ። ወንድሞቼ ሆይ ጌታችን ኢየሱስ ክርስቶስ በንዑድ ክቡር ቅዱስ እስጢፋኖስ አማላጅነት ኃጢአታችን ይቅር ብሎ አበሳችንን ሁሉ ያጥብልን ዘንድ ስለ ነፍሳችንና ስለ ባልንጀሮቻችን በደል ስለ ሰዎች ሁሉ እየጸለይን የሰማዕታት መጀመሪያ በተሰኘ አባታችን ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎት ስለ ነፍሳችን ኃጢአታችን ይቅርታን እናገኝ ዘንድ ንጹሕና ንቁ ትጉህ ልብን ደግሞ እንዲሰጠን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንጋጥጥ እንለምን። የሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ በዓል በምናከብርባት በዚች ታላቅ ዕለት ተዝካረ ባዕሉ ከኃጢአትና ከአመፃ ከሐሰትም ርቀን በመጠንቀቅ በየጊዜው ከዚህ ኃላፊ ዓለም ግብር ሥጋችንን እናሳርፍ። በዚች አባታችን ሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሰማዕትነት በፈጸመባት የከበረች ዕለት ሰውነታችንን በምስጋናና በጾም በምጽዋት እናድክም። ይህችውም በታወቀች ሃይማኖት የከበረች ሥጋው ያረፈችበት የወር ጥር አንድ ቀን ናት። የአባታችን የሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር እስጢፋኖስ ጸሎት ሁላችንን ሕዝበ ክርስቲያንን ከመከራ ሥጋ ከመከራ ነፍስ ትጠብቀን ዛሬም ዘወትርም ለዘላለሙ አሜን ያለ ሐሰት። ጸሎትና በረከቱ በእኔ በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑርና ቀዳሜ ሰማዕት ንዑድ ሰማዕት እስጢፋኖስ ያደረገው ተአምር ይህ ነው። ክፉን መክረው የሐሰት ምስክሮች ባቆሙበት በላዩም ቀንተው ይህን ሰው በነቢይ ሙሴና በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል ባሉት በአይሁድ ዘንድ ስለ ጌታችን ኢየሱስ ክርስቶስ ስም ብሎ ስቃይን የተመላ ውርደትን በትዕግስት የተቀበለ መስተጋድል ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ያደረገውን ታምር ልብ ብለን እናዳምጥ። የተወደዳችሁ የክርስቶስ ቤተሰቦች፣ ትያ በተባለ ሀገር እጅግ ታሞ በዚች ሰማዕት ጽድቅ ንዑድ ክቡር ቅዱስ እስጢፋኖስ ቅድስት አማላጅነት ከአምላኩ እግዚአብሔር ምሕረትን የሚጠባበቅ አንድ ሰው ነበረ። ይህም ሰው በመስተጋድል ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ የጸበል ስፍራ ወድቆ የሚኖር የሚደግፈው ዘመድ የሌለው ጾምና ጸሎትን አርምሞ ትዕግስትን ብቻ የሚያበዛ
በልመና የሚኖር ሰው ነበረ። የዕለት ምግቡን ባገኘ ጊዜም አቤቱ ይህን የዕለት ምግቤን የሰጠኸኝ የይቅርታና የቸርነት አምላክ ፈጣሪ እግዚአብሔር ሆይ ፈጽሜ አመሰግንሃለሁ። ከአንተ በቀርም ዘመድ የለኝምና ከጽኑ በሽታዬም ደግሞ ትፈውሰኝ ዘንድ በምን ምን ቢሆን ቸል አትበለኝ እያለ ይማጸንም ደግሞ ነበረ። ዳግመኛ የዚህ ሰው የበሽታው ጽናትና ስቃዩም በበዛበት ብቸኝነቱ በአሰበ ጊዜ እጅግም ተከዘ። ወደ ቅድስት ቤተ ክርስቲያንም ሄዶ የመስተጋድል ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ መጽሐፍ ገርል ይዞ የገርሉን ዜና በድንጋይ ለወገሩህ ልብ ደንዳኖች አይሁድ ከጌታህና ከጌታችን ከመድኃኒታችን ከአምላካችን ኢየሱስ ክርስቶስ ዘንድ ይህን ኃጢአታችን ይቅር በለን፣ በደልም አድርገ አትቁጠርባቸው ብለህ ምሕረትን የለመንክ ዛሬም ስለ ሰው ልጆች ሁሉ የምትማልድ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ኖ ኃጢአቴ ይቅር ብለህ በዚህ በሰው አገር ብቻዬን ሊገድለኝ ከደረሰ ከምፈራው ከዚህ በሽታዬ አድነኝ እያለ በመለመን እንባውን እያፈሰሰ ያለቅስ ጀመረ። ያን ጊዜ ቀዳሜ ሰማዕት ቅዱስ እስጢፋኖስ የከበረ ታላቅ መጽሐፍ ገርል በአፍንጫ ባሸተቱት ጊዜ ልብን የሚስብ እጅግ ደስ የሚያሰኝ ጤና መዓዛ በድንገት ወጣ። ከዚህ ሰው አካል እንደ ጢስ እየተነነ በሽታው ከሰውነቱ ሲወጣ ታየ። ሰውነቱ ሁሉ ተፈውሶ ሲድን በታወቀው ጊዜ አማላጄ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ እጅግ በፈጠነ አማላጅነት ደረስክልኝ። እንግዲህስ ወዲህ ብቸኝነቴን አላስብም፣ ለቤተ ክርስቲያን በሕይወቴ ዘመን ሁሉ አገልጋይ ሆናለሁ እንጂ እያለም ደግሞ አሰበ። ይህ የተፈወሰ ሰውም በአምላክ ቅዱሳን ልዑል እግዚአብሔር ፊት ለወዳጁ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ እንደ ገባው ቃልም በዚህ በጎ አገልግሎት የሚያዩት ሰዎች ሁሉ በአምላኩ እግዚአብሔር አምኖ በወዳጁ ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት የዳነ ሰው እነሆ ብለው ደግሞ እየመሰከሩለት እስከ ዕለተ ሞቱ የቅዱስ ቤተ ክርስቲያንን አደባባይ በመጥረግና እንጨት በማቅረብ ውሃንም በመቅዳት እያገለገለ ኖረ። የቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ስለ ጽድቅ በተጋደለ በዚህ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ቅዱሳን አማላጁ በአምላኩ በእግዚአብሔር ዘንድ ይቅርታን የድህነትን ተስፋ ከምንጠባበቅ ከኔና ከናንተ ከሁላችን ከሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለሙ ይኑር፣ አሜን። ያቀረብነውን ጸሎታችንን ልመናችንን በአማላጃችን በቀዳሜ ሰማዕት በቅዱስ እስጢፋኖስ ከደመና በታች አይዋልብን። አገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ ከቀዳሜ ሰማዕት ቅዱስ እስጢፋኖስ በረከት ያካፍለን ዘንድ በአንድነት ሁነን ሁላችንም አባታችን ሆይ ንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ብጽዕት ሆይ ደስ ይበልሽ። ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ላኪልን። አሜን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ የቅዱሳን ዝክር ባለሟሎች ሁላችሁም በቅንነትና በመልካምነት ይህንን ቪዲዮ ሼር በማድረግ ላይክ በማድረግ በእውነት ቅዱሳን በተገባላቸው ቃል ኪዳን በረከት እንዲያገኙ በተለይ ደግሞ ታሞ ለሚጨነቁት ሁሉ እንደሰማችሁት ትደርሱላቸው ዘንድ በቀዳሜ ሰማዕት በቅዱስ እስጢፋኖስ ስም አስይዣችኋለሁ። ሁላችሁም ሼር አድርጉ። በተለይ ደግሞ ዩቲዩብ እንደፈለግነው ሼር እንዲያደርገው ላይክ ማድረጋችሁን ለማስታወስ ወዳለሁ። ከዚህ በመቀጠል ደግሞ እግዚአብሔር ቢረዳኝ የቀዳሜ ሰማዕት የቅዱስ እስጢፋኖስን መልክአውን አነባለሁ። እግዚአብሔር ለእኔ ማንበቡን ጸጋውን ጥበቡን ይሰጠኝ ዘንድ የአምላክ ቸርነቱ በእኔ ላይ ይኑር፣ አሜን። መልክአ ቅዱስ እስጢፋኖስ። በስም ስሉስ ቅዱስ አንድ አምላክ በሆነ ስሉስ ቅዱስ እግዚአብሔር ስም አምኜ እነሆ ጸሎተ መልክህን በየወገኑ ጀምር ያለሁና ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ አባት ልጁን መምህርም ደቀ መዝሙሩን እንደሚረዳ ምስጋናህን ለመፈጸም እርዳኝ። ሰላም ለዝክረ ስምከ የቅዱሳን መላእክት ፈጣሪ ሕያው እግዚአብሔር በቅዱሳት ጣቶቹ ለጻፉት ቅድስት ዝክረ ስምህ ምስጋና የሚገባ የሃይማኖት ጸንተው ከአረፉ ወንድሞችህ ቅዱሳን ማኅበር በኩር ጋራ እስከ ዓለም ዳርቻዎች ወንጌልን የሰበክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ኃያል ቅዱስ እስጢፋኖስ ይህ ቅዱሳን መላእክት የእኔንና የእኛን ወዳጆችህን ስም ይጽፉልን ዘንድ እንማለዳለን። ሰላም ለስዕርተ ርእስከ የጻድቅ የአቤልን በድንጋይ የመወገር አሰር የተከተልክ ከርጉም የስድብ ቃል ጋራ በድንጋይ በወገሩህ ጊዜ በደም መፍሰስ ለቀላ ቅዱስ ራስ ጸጉርህ ሰላምታ የሚገባ የቀዳሜው አዳም የጌታችን ኢየሱስ ክርስቶስ ወዳጅ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ጻድቅ አቤል በድንጋይ ተወግሮ ያረፈበት መጀመሪያ እንደሆነ አንተም በፍጹም ትዕግስት በኩረ ሰማዕታት ሆንክ። ሰላም ለርእስከ በልዕልና አንድ ከሆኑ ከከፍተኞች ተራራዎች ራስ ይልቅ ማይረግ ክቡር ከፍ ለአለ ቅዱስ ራስ ሰላምታ የሚገባ የልዑል እግዚአብሔር ሕግ የፈጸምክ ሊቀ ዲያቆናት ቅዱስ እስጢፋኖስ የራሴን በጎ ሐሳብ በአበባ የተሸለመ ዘውድህን ስለ ስሜም ሞገስ ስምህን ሸልመ ትተጠይ ዘንድ እማጸናሃለሁ። ሰላም ለገጽከ ደም ግባቱ እንደ አንበሳ በሆነ ዮሴፍ ብርሃነ ገጽ ይልቅ ሞገስ ብርሃኑ ደስ የሚያሰኝ ቅዱስ ገድልህ ሰላምታ የሚገባ በገቢረ ተአምር የከበርክ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ እንደ አለት የጸና ነቢይ ኤርምያስን ነህና ወይንስ አንተም በመቃወም አይሁድ ኃያላን ያልቻሉህ አንተ ማነ? እኔን አገልጋይህን ያንተን ኃይል እሻለሁና እርዳኝ። ሰላም ለቀራንብቲከ ሁለቱ ዐይኖችህና እንደ ተወዳጁ ጋሻ ሆነው ለሚጋረዱ ቅዱሳት ቅንድቦችህ ሰላምታ የሚገባ ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ አንዲቱ ቅንድብህ እርሷን የምትመስል ሁለተኛይቱ ቅንድብህ በእየተራ ወደ አንተ በተዘረጉ ጊዜ የእኔን ወዳጅህን የሥጋና ነፍሴን ዐይኖች ከጥፋት ይሰውሩልኝ ዘንድ እማጸናሃለሁ። ሰላም ለአይንቲከም
እግዚአብሔር ወልድ በባህሪ አባቱ እግዚአብሔር አብ ቀኝ ተቀምጦ በገሃድ ለአዩ ቅዱሳት ዓይኖችህ ምስጋና የሚገባ መከራን የታገስክ ንዑድ ክቡር ቀዳሜ ቅዱስ እስጢፋኖስ ሆይ ክብርህ ገናና ሲሆን በላይ ድንጋይን በመከመር ክፎች አይሁድ በላይ ክቡዳን ድንጋይ በመከመር ጸዋተው ስቃይን እንደምን አበዙ። ሰላም ለመላት ይሂከ ቀይ ጽጌረዳን እንደሚያፈራ አፈው የተሰኘው ሽቶ የቀላ የቅላታቸው መልክ ቀይ አበባን ለሚመስሉ ቅዱሳት ጉንጮች ሰላምታ የሚገባ መርሃ ሰማዕታት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ አንተ በደል መርከብን የምትቆም የባህር ወደብ ነህና ማይበል ሞገድ በሌለበት ባህረ ጽድቅ ትመራይ ዘንድ እለምናሃለሁ። ሰላም ለአይናፊከ የሰባቱ ሰማይት ደጃፎች በተከፈቱልህ ጊዜ የቅዱሳን ካህን ሱራፌል ዕጣንን ያሸተቱ ቅዱሳት አፍንጫዎችህም ሰላምታ የሚገባ የሰማዕትነት ጀማሪ ዕፀ መዓዛ ንዑድ ክቡር ቅዱስ እስጢፋኖስ ሆይ የእኔን ልጅህን መዓዛ ጸሎት እንደ መልካም ሽቱና እንደ ተወደደ ዕጣን በፊትህ ይቅረብ። ሰላም ለከናፍሪከ በትዕግስት ከጽኑ ነገር ለጠበቁ ቅዱሳት ከናፍሮች ሰላምታ የሚገባ ቀዳሚ ሰማዕት ቅዱስ እስጢፋኖስ ሆይ አባታችን ያዕቆብ ባዕለ ጸጋ ላባን ደስ እንዳሰኘው እኔንና እኛን ልጆች ነፍሰ ሥጋችንን ከበረከት ጸጋ ተመግባ ደስተኛ ታደርገን ዘንድ እንማጸናሃለን። ሰላም ለአፉከ የእመቤታችን ድንግል ማርያም ልጅ ወልደ እግዚአብሔር ክርስቶስን በባህሪ አባቱ እግዚአብሔር አብ ቀኝ ተቀምጦ የተገለጠልህን ለተነገረ ቅዱስ አንደበትህ ሰላምታ የሚገባህ ቀዳሚ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ አምላክህ እግዚአብሔር የኃጥአን ሰውና ሞት አይሻምና እኔ ልጅህ እኛን ሁላችን ንስሐ ሳንገባ እንዳንሞት ጠብቀን ዘንድ እንማጸናሃለን። ሰላም ለአስናኒከ ከበረና ወተት ይልቅ እጅግ ለተደነሱ ለእያንዳንዱ ቅዱሳት ጥርሶች ሰላምታ የሚገባ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ የእግዚአብሔር የባህሪ ልጅ ኢየሱስ ክርስቶስ አባት ሆይ ይቅር በላቸው እንዳለ አንተም በድንጋይ ስለወገሩ በጸሎትህ በደልንና ኃጢአትን ማስተሰረይ ይገባልና የከበቡ ጠላቶችህን በድል ይቅር እንዳሰኘ የኔንም ኃጢአት ይቅር አሰኝልን። ሰላም ለልሳንከ ወንጌላዊው ቅዱስ ማቴዎስ ያን ጊዜ ገና ወንጌሉን አልፈጸመም ነበርና ስለ ኦሪት ሙሴ አስቀድመ የተናገርክ ቅዱስ እስጢፋኖስ ሆይ ንጉሥ ሄሮዶስ አንገታቸውን ካስቆረጣቸው ሕፃናት በቀር ከአንተ በፊት የሰማዕትነትን ጀማሪ አልነበረምና አንተን ማወቄ በላይ መላ። ሰላም ለቃልከ እንደ ነደ እሳት ያለ ሰይፍ የሚቆርጥ ቃለ እግዚአብሔር የሰበክ ስለ መለኮትም ያስተማርክ የተዘጋ መጽሐፍ ገልጠ የምትተረጉም ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ የሚጠቅም የአማላጅነት አዳኝነትን ነገር ከጽድቅ ጋር በየዕለቱ ቃል በቃል ፊት ለፊት ተገልጸ ታሳየኝ ዘንድ እማጸናሃለሁ። ሰላም ለጉርኤከ ቅዱስ ሰውነትህ ስቃይና መከራ ስደትም ያስጨነቁትን መጨነቅ እንደ እህል ጣዕም ለቀመሰ ቅዱስ ጉሮሮ ሰላምታ የሚገባ እንደ አበሞ ሽቶ የሚጣፍጥ ንዑድ ክቡር ቅዱስ እስጢፋኖስ ሆይ የሕያው እግዚአብሔር ስም እየጠራ ጥፋትም ሳይኖርብህ
ቅናትን የተመሉ ክፎች አይሁድ እንደምን በድንጋይ ወገሩ። ሰላም ለክሳድከ አንገታቸው የደነደነ አይሁድ የሰቡበት ዘንድ በገመድ ላሰሩት ዘንድ አንገትን ሰላምታ የሚገባ ንዑድ ክቡር ቅዱስ እስጢፋኖስ ሆይ አንተ ወደ አለህበት ደብረ መቅደስ እገባ ዘንድ አንተ ባደረህበት አድር ዘንድ የቅድስናህን ጽድቅና የአማላጅነትህን ብርሃን እንዲምሩኝ እማጸናሃለሁ። ሰላም ለመታክፍቲከ ከበደል ቀንበር ፈጽሞ ለራቁ ቅዱሳት ትከሻዎች ሰላምታ የሚገባ ትከሻዎችህም በብህንሳ አውራጃ እንደኖረው አባታችን ያዕቆብ በጸግረ ክቡር የተመላህ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ እንደሚያገሳ አንበሳ የአንተን ድምፅ በሰሙ ጊዜ የአሳሞች አይሁድ መንጋ ተበተኑ፣ ክፎችም ካህድ ያመንጥፉ። ሰላም ለዘባንከ የባህሪ አምላክ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ መዝራእተ ኃይሉ የተጠጋ እንደ አባታችን ሆር ጀርባም ደግሞ ለተከበረ ቅዱስ ዘባን ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ የአገልጋዮች ዲያቆናት ሥርዓትን በጠበቅ ጊዜ የታዘዝከውን ተልእኮ ሁሉ ስለ ፈጸምክ ቅዱሳን ሐዋርያት በአንተ ደስ ተሰኙ። ሰላም ለእንግዳከ ጥበብና ዕውቀትን ሳይጎድለው የማስተዋል መንፈስ ለተመላ ሰላምታ የሚገባህ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ አባታችን ያዕቆብ ልጁ የዮሴፍ ዮሴፍን እንደባረከው አንተም እኔንና ቤተሰቤን እኛንና እዚያ ያለውን የተሰበሰብነውን ሕዝበ ክርስቲያንን ትባርክ ዘንድ በእንግዳነት ወደ እኔ እንድትመጣ ወደ እኛ ትመጣ ዘንድ እንለምንሃለን። ሰላም ለሕጽንከ ንጉሥ እስራኤል ሰሎሞንን ለአደነቃት የተመረጠች ጥበብ ማደሪያ ለሆነች ቅድስት ሕጽንህ ሰላምታ የሚገባህ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ኢየሩሳሌም ቅዱሳን ነቢያትና ቅዱሳን ሐዋርያት እንደ ገደለች አንተም በአደባባይ ገደለችህን። ሰላም ለአእዳዊከ ከካሃዲዎች አደባባይ ተለይተ ስንዴንና እንክርዳድን ለመለየት የወንጌልን መንሽን ለተሸከሙ ቅዱሳት እጆች ሰላምታ የሚገባ ፈጣሪንና ወንድምህን ስለ መውደድህ የተነገረች ትእዛዝን የፈጸምክ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ፈጣሪ ክርስቶስን ከሙታን ተለይቶ ቀድሞ እንደ ተነሳ አንተም ከማኅበረ ሰማዕታት ጉባኤ ሁሉ ሰማዕትነትን በመቀበል ቀደምክ። ሰላም ለመዝራእትከ ኃይለ እግዚአብሔር በላዩ ያደረበት ከፍ ለአለና ለከበረ ቅዱስ ክንድህ ሰላምታ የሚገባ በሐቅለ አሚን የበቀልክ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ከሚንቦገቦግ ብርሃንና በመስቀል ምልክት የተጎነጎነ ጽጌረዳ ገራ ሐጹረ ሃይማኖት ከብቦህ የምትኖር የጥልቅ ባሕር እንኮይ አንተ ነህና። ሰላም ለኩርናከ ከማኑሄ ልጅ ሶምሶን ክርን ይልቅ ጽናቱና የኃይል ዝና በሁሉም ዘንድ የተሰማ ቅዱስ ክርን ሰላምታ የሚገባ መዓዛ ገድልህ እንደ ሽቱ መዓዛ የሚጣፍጥ ከአፈዋት ሽቶች የምትልቅ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ ለወንድሞችህ ሰማዕታት የሰማዕትነትን መንገድ እንደመራሃቸው ለእኔና ለእኛ ለሁላችን ምስጋና ወደ አለበት በሕይወት መንገድ ምራን። ሰላም ለእመታቲከ
የሰማዕትነትን መጠኗ እንደ እርዝመቷና ስፋቷ በድካምና በስቃይ ዘንግ ለተለካባት ክንድህ ሰላምታ የሚገባ በግርማ ሞገስ የተሸለምክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ በአንተ አማላጅነት የመጽሐፍ ሕይወት ወንጌል ትርጓሜ በአንተ ተሰብኮ መርገመ ኦሪት ተሻረ። ሰላም ለአህራቲከ ለድሃና ለተቸገሩ ያለ መሳሳትና ያለ ቸልታ የሚያዝናኑ ለሚለግሱ የመሃል እጆች ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ ሰጎን ጫጩቶቿን ከአውሬ እንደምትጠብቅ እኔንና እኛን አንተን በአማላጅነትህ የሕይወት ጠባቂ ረዳት አድርገናሃልና ከነሳሃ ቀድሞ ከሚመጣ ድንገተኛ ዓይን ሞት ትጠብቀን ዘንድ ከክፉ በሽታም አድነን፣ አሜን። ሰላም ለአጽፋረ እዴከ ተቆርጠው ከተከረከሙ በኋላ ዳግመኛ ይበቅሉ ዘንድ ልማድ ባላቸው ቅዱሳት የእጅ ጥፍሮች ሰላምታ የሚገባ በጽኑ ዕለት የተመሰረትክ የእግዚአብሔር ሕንፃ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ በጽኑ ኃይል ላይ ደግሞ እንጂ የአሸዋ ላይ አልተመሰረትክምና የአመፃ ነፋሳት ሁሉ አንተን ይገፉ ዘንድ አይቻላቸውም። ሰላም ለገቦከ በዚያ ወድቆና ተጥሎ በዋለበት ስፍራ በግፍ ገመዶች ታስሮ ለተጎተተ ቅዱሳን ጎን ሰላምታ የሚገባ ልቦናን ደስ የምታሰኝ የፍቅር ወይን ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ የድል ደስታና በተቀበልክባት ቀን እውቀትን የሚያድል ጥበብንም የሚሰጥ የበዓልህን ወይን ታጠጣን ዘንድ እንለምናለን። ሰላም ለከርስከ ስርናዬ በረከትን የተመላ በጽጌ ሃይማኖት ለተከበበ እንደ ዝሆን ቀንድ ሰሌዳው ለረዘመ ቅዱስ ሆድ ሰላምታ የሚገባ በድንጋይ የተወገርክ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ ከጊደርና በግደም ይልቅ የተሻለ እንደ ነቢዩ ሐጌ ልጅ ነቢይ ዘካርያስ በሰማዕትነት የፈሰሰ የአንተ የሰማዕትነት ደም በአማላጅነትህ የኃጢአታችንን ብዛት ሁሉ የሚደመስስልን ይሁንልን። ሰላም ለልብከ የክፎችን በደል ይቅር ያሰኝ ዘንድ እንደ አምላክ ልቦና ይቅርታን የተመላ ቅዱስ ልብህ ሰላምታ የሚገባ የበረከት ፍሬን ያፈራ የወይን ሐረግ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ ፍሬ ጽድቅን አፍርቼ ኋላም አገልጋይ ከጌታው ጋር በሚከበርበት ሰማያዊ መንግሥት የወይን ሕይወት ተክልን አገኝ ዘንድ በአማላጅነት ትረዳኝ ዘንድ እንማጸንሃለን። ሰላም ለኩልያቲከ ልብንና ኩላሊትን የሚፈትን ጥበብ ማደሪያ ሆኖ ደስ የሚያሰኝ ቅዱስ ኩላሊትህ ሰላምታ የሚገባ የታመንክ የብርሃን ኢየሱስ ክርስቶስ ሰማዕት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ በተሾም ክባት ዕለት ሲመት ከከዋክብት ሰማዕታት ሁሉ ብኩር ትልቃለህ፣ አንተም ሁሉን ትመራለህ። ሰላም ለህሊናከ መንፈስ ቅዱስ ጥበብን ሞልቶበት ቂምንና በቀልን እንዳያሳብ ብለተጋ ቅዱስ ህሊና ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ አምላኩ ኢየሱስ ክርስቶስና ወገኖችን እስራኤልን ከአጠመቀ መጥምቀ መለኮት ቅዱስ ዮሐንስ በቀር
በምድር ላይ እንዳንተ ግፍን የተቀበለ የለምና ለመናገር ድንቅ ነው። ሰላም ለአማውቲከ የማየ ርኅራሄ መፍሰሻና የባሕረ ምሕረት ምንጭ ለሆነ ቅዱስ አንጀትህ ሰላምታ የሚገባ ልመናዬን ማሳረጊያ አማላጄ ንዑድ ክቡር ሰዋሰው ጸሎት ሊቀ ዲያቆናት ኃያል ቅዱስ እስጢፋኖስ ሆይ ስለ ኃጢአቱ አህያው በለዓምን እንደገሰጸው በጎ ነገርን የናቁ የእኔን ጠላቶች አጋንንትን ትገስጽልኝ ዘንድ እማጸንሃለሁ። ሰላም ለነዋየ ውስጥከ እንደ አልማዝና እንቁ በከበረ ሰድፍ ውስጥ በአንድነትና በየጊዜው ለሚኖር ቅዱስ ነዋየ ውስጥ ሰላምታ የሚገባ የአባታችን ያዕቆብ ወገን የሆንክ ንዑድ ክቡር እስራኤላዊ ለዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ የአይላፍና የቆሬ ምስጋናቸው እንደ ተወደደ የከናፍሬዎችን ፍሬ ምስጋና ትቀበለይ ዘንድ ማጸንሃለሁ። ሰላም ለህንብርተከ እንደ ጠቢቡ ንጉሥ ሰለሞን መቁረረት አፈጣጠሩ ደስ ለሚያሰኝ ቅዱሳን ህንብርትህ ሰላምታ የተገባ የታመንክ የዘመነ ሐዲስ አብርሃም የእግዚአብሔር ወዳጅ ንዑድ ክቡር እስራኤላዊው ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ከዓለም ተለይቼ እንደ አባቶቼ ሁሉ በአረፍኩ ጊዜ እንደ አልዓዛር ወደኸኝ በአማላጅነትህ ተረራይ ዘንድ እማጸንሃለሁ። ሰላም ለሐቄከ የድል ቀሚሷ ሽልማቷ የድንግልና ትጥቅም ደግሞ ማሰሪያ ለሆነለት ወገብ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ናኦስን ከአህያ ዛፍ ከተሰራ ወንበር ጋራ እንደገለበጥከው ሕይወቴን ወደ ጉድጓድ ይከቱ ዘንድ የሚሸምቁ ጠላቴ ስለ እኔና ስለ እኛ የሚቆም ጽኑ ኃያልና የአማላጅነትን ገናንነት እያወቁ ያውቁ ዘንድ እማጸናሃለሁ። ሰላም ለአቋያጺከ የሰውነትህ መሠረት እንደ ምሰሶች ይሸከሙ ዘንድ በጽድቅ መሠረት ላይ ለተሰሩ ቅዱሳት ጭኖች ሰላምታ የሚገባ መንፈስ ቅዱስ የንጽህና ደም ግባት ለሆነልህ የወይን ሐረግ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ቅዱሳን የክርስቶስ ወገኖች ተከትለው በታመነ ወዳጅ ልማድ ፈጥነ ትረድ ትደርስልኝ ዘንድ እማጸናሃለሁ። ሰላም ለአብራኪከ በምስጋናና በስግደት ሳይለያዩ አንድ ለሆኑ ቅዱሳት ጉልበቶች ሰላምታ የተገባ የታመንክ ድንቅ ተአምራትን የምትሰራ የጸሎት ሰው ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ካህን ሉክያኖስ የተአምርህን ኃይል ገናንነት አይቶም አደነቀ። ሰላም ለአእጋሪከ በፍርድ አደባባይ ኃይልን እንደተመሉ ጽኑ እግሮች ለመቆም ለአቀኑ ቅዱሳት እግሮችህ ሰላምታ የሚገባ ለተልእኮ የፈጠንክ ጎልማሳ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ነቢይ ዳዊት አምላኩ እግዚአብሔር ሕግ መቅረጽ ለመንገዴ ብርሃን ነው እንዳለ አማላጅነት እግሮችን ወደ በጎ መንገድ ታቀናቸው ዘንድ እማጸንሃለሁ። ሰላም ለሰኳናዊከ ተንገዳግደው ላልወደቁ በቤተ ብንሌም ገብተው ለመታጠብ ላልፈቀዱ ቅዱሳት ተረከዞች ሰላምታ የሚገባ የጉባኤ መምህር በታላቅ አደባባይ ስለ ፈጣሪ ጌትነት ኢየሱስ ክርስቶስ የመሰከርክ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ አንተ የተቀበልከው መከራና ስቃይ ልክና ወሰን የለውም። ሰላም ለቆምከ
እንደ ሊባኖስ ዝግባ ለምልሞ በፍጹም ጸጥታ ላደቀ ቅዱሳት ቁመትህ የአጋይስት ዓለም ሥላሴ አብና ወልድ መንፈስ ቅዱስ ህሉና በሥጋና ነፍስ ዐይን በአየህ ጊዜ የዘመነ ሐዲስ ኤልያስ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ በመንፈስ ቅዱስ ኃይል በአድናቆት ተመላህ። ሰላም ለመልክእከ የቅዱሳን መላእክት ክቡር ሞገሱ ለሆነለት ከሰው ልጆች ተለይቶ ደም ግባቱ ደስ ለሚያሰኝ ቅዱስ መልክ ሰላምታ የሚገባ የፈጣሪ እግዚአብሔር ዙፋን ሰማያይም የምልክት ጌጥ ኮከብ የሆንክ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ቅዱሳን ካህናት ሰማይ ሱራፌል ፍሁም ወደ ማይጠፋበት እሳታዊ ጽኑ ውስጥ ይጨምሩት ዘንድ የሰሎቴን ዕጣን አሳርግልኝ። ሰላም ለጻተ ነፍስከ ለሮማውያን አውድ ዓመታቸው በምትሰኝ የፍቅርና ሰላም ወር ወርሃ ጥር ከሥጋ ለተለየች ነፍስ ሰላምታ የሚገባህ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ በሰማዕትነት ተጋድሎ መጨረሻ እንደ ሽቱ የከበረ ሰማያዊ ዋጋህን ከአምላክ እንደ ተቀበልክ ከቂም የራክ የኔን የወዳጅን የእኛን የሁላችን ልመና ተቀበለን ትቀበለን ዘንድ እንለምንሃለን። ሰላም ለበድነ ሥጋከ ከልዑል እግዚአብሔር ዘንድ ሕሙማንን ሊፈውስ ሙታንን ሊያስነሳ ሥልጣንን ለተቀበለ ቅዱሳት ሰውነት ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ የጌታችንን ኢየሱስ ክርስቶስን በዓለ ልደት ተከትሎ በማግስቱ ያንተ በዓል በከበረ ጊዜ ሁላችን ያንተ ወዳጆች የዚህ ዓለም የባርነት ግዛት አርፈናልና በሰማዕትነት ያረፍክባት የረፍትህን ክብር ተረዳን። ሰላም ለግንዘተ ሥጋከ ከማህሌትና ከእልልታ ጋራ ከርቤ በተቀላቀለበት በጣፋጭ የሽቱ ማዕዛ ለተከናወነ ቅዱሳት ግንዘተ ሥጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ መጽሐፍ እንደተናገረው ወዳጅ አባትና ረዳት መጋቤ አድርገው አንተን በጠሩህ ጊዜ ለፍጹማን ማኅበረ ቅዱሳን በመከራ ጊዜ ተረዳቸው ዘንድ ፈጥነ ትመልስላቸዋለህ። ሰላም ለመቃብርከ በአባታችን አብርሃን በገንዘቡ ከተዋጃት መቃብሩ ይልቅ በእጅጉ ድንቅ ለሆነ መቃብር ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ አባታችን ኖኅ ከልጆቹ ጋር በምድረ ገነት አጠገብ ንጽሕናን በተመላች መርከብ ውስጥ ሆኖ ከማየ አይ እንደ ተሰወረ እኔንና እኛን ሁላችንን ከመጨረሻው ዘመን መከራ ተሰውረን ዘንድ እንለምናሃለን። ሰላም ለፍልሰተ ሥጋከ በልዑል እግዚአብሔር ፍቃድ ከተሰወረበት ቅዱስ ስፍራ በወርሃ መስከረም 15 ቀን ለተገለጠ ቅዱስ ፍልሰተ ሥጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ ይህንን ያቀረብኩልህን የምስጋና መሥዋዕት ተቀብለ አቤቱ የአማላጅነትህን በጎ ምልክት ከእኔና ከእኛ ከሁላችን ጋር ታጸና ዘንድ እንሆ የመልክህን ምስጋና ፈጸምኩ። ንዑድ ክቡር ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ ሆይ ሐዋርያው ቅዱስ ጳውሎስ ሰው በሥጋ ቢዝል በሞትን በመንፈስ ቢዘራም በሕይወት ያገኛል ብሎ በጎ መልእክትን እንደ ጻፈ እነሆ የአንተን ቅንጣት ምስጋና ቅርብ ያለሃለሁና ይህን የከንፈሬን ምስጋና ተቀበለኝ ትቀበለኝ ዘንድም እማልድሃለሁ። አቤቱ ቀዳሚ ሰማዕት ቅዱስ እስጢፋኖስ አምላክ ልዑል እግዚአብሔር ሆይ እኔንኛና ሁላችንም ከሥጋና ነፍስ መከራ ሁሉ ጠብቀህ አድነን
ለዘላለሙ አሜን ወአሜን። ለይኩን ለይኩን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አንተ ካላገስከኝ ካረዳኸኝ ደካማ ነኝና ሳነብ የጎደለውን የነጠበውን በአፈ መላእክት ሙላልን ሙላልኝ። አሜን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ ከሰማዕቱ ከቅዱስ እስጢፋኖስ በረከትን እግዚአብሔር ያድለን ዘንድ የአምላክ በጎ ፍቃድ እንዲሆንልን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች የሆናችሁ በዚህ ጸሎት ልመና ብዙ በችግር ውስጥ ያሉ በሕመም ውስጥ ያሉ የሚጨነቁትን ሁሉ ሕሙማን የተጨነቀችውን ነፍስ ይረጋጉባት ዘንድ ትደርሱላቸው ዘንድ ሸር በማድረግ ላይክ በማድረግ ለምእመናን ታደርሱ ዘንድ በቀዳሚ ሰማዕት ቅዱስ እስጢፋኖስ ስም ሁላችሁንም እለምናችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ሚያዝያ 17 ቀን የሚነበበውን በስላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ጸጋ ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሚያዝያ 17 በዚህ ቀን የዘብዴዎስ ልጅ የወንጌላዊ ዮሐንስ ወንድም ሐዋርያው ያዕቆብ በሰማዕትነት አረፈ። ይህም በእስያ ውስጥ ካስተማረ በኋላ እርቅ በተገኘባት በእውነተኛ አምላክ በጌታችን ወንጌል ሊያስተምራቸው ወደ ተበተኑ ወደ 12 ነገድ ወጣ። እነርሱም አንድ አምላክ የሚያመልኩ አልነበሩም፣ በየራሳቸው የተመረጡትን የሚሰጧቸው ጣዖታትን ያመልኩ ነበረ እንጂ። የቄሳር ሥልጣን በታች የተሾመ ሄሮድስም ሹመቱ በሚዳብርና መንግሥቱ በሚጸና ገንዘብ ብዙ ግብር እንዲገብሩ እጅ መንሻም እንዲያስገቡ አዘዘ። ያዕቆብ ግን ወደ እርሳቸው በደረሰ ጊዜ በሀገራቸው ቋንቋ ሰበከላቸው። የፍጥረትን ሁሉ ቋንቋም ማወቅን እግዚአብሔር ሰጥቶት ነበርና የሚያውቀውም የሰው ቋንቋ ብቻ አልነበረም፣ የእንስሳና የአራዊት የሰማይ ወፎችንም ቋንቋ ነበር እንጂ። በውስጣቸው በሰበከም ጊዜ የከፋ ሥራቸውን ትተው በሕያው እግዚአብሔር በአንድ ልጁ በኢየሱስ ክርስቶስ በሆነ መንፈስ ቅዱስ ነፍሶቻቸው በእጁ ውስጥ በተያዙ በአንድ አምላክ እንዲያምኑ አዘዛቸው። እርሱምም በሕያዋንና በሙታን ሊፈርድ የሚመጣ ነው፣ ዳግመኛም በማይጠፋና በማይበላሽ በሰማያት ድልብ ይሆንላቸው ዘንድ ከገንዘባቸው ለችግረኞችና ለድሆች እንዲመጸውት አዘዛቸው። ትምህርቱንም በሰሙ ጊዜ ከክፉ ሥራቸው ተመልሰው በክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። ሐዋርያው ያዕቆብ ትምህርቱን ፈጥነው ስለ ተቀበሉት እጅግ ወደዳቸው። በአብና በወልድ በመንፈስ ቅዱስ ስም አጠመቃቸው። በየሀገራቸው ቤተ ክርስቲያን ሠራላቸው። ዳግመኛም ከእንስሶቻቸው ከሚዘሯቸው እህሎች ከወይን አትክልቶች ፍሬዎች ለካህናትና ለድሆች ምግብ ሊሆን ለቤተ ክርስቲያን የመጀመሪያውን መባ ደግሞ እንዲሰጡ አዘዛቸው። ሕዝቡም በአንድ ቃል ያዘዝከንን ሁሉ እኛ እናደርጋለን አሉት። ከዚህ በኋላ ከእንስሳት መጀመሪያ የተወደደውን ከእህሉም ቀዳማይቱንና አስራቱን ለቤተ ክርስቲያን አመጡ። ሄሮድስ ቅዱስ ያዕቆብ ለቤተ ክርስቲያን መባ ይሰጡ ዘንድ እንደሚያዝ በሰማ ጊዜ እጅግ ተቆጣ።
ጭፍራ ልኮ ደርሶ አስመጣውና ህዝቡ ገንዘባቸውን ሁሉ ለድሆች ምጽዋትን ለቤተ ክርስቲያን መባ እንዲሰጡ የምታዝ አንተ ነህን አለው። አሁን እኔ ነኝ አለው። ያን ጊዜ ሄሮድስ ተቆጥቶ ራሱ በሰይፍ አንገቱን መትተው ቆረጠው። ኢየሩሳሌም ሁከትና ሽብር ሆነ። ደግሞ ከፋሲካ በዓል በኋላ ሊገድለው አስቦ የሐዋርያት አለቃ ጴጥሮስን ወስዶ አሰረው። የእግዚአብሔር መልአክም ሄሮድስን ቀሰፈው፣ ተልቶ ተበላሽቶ ሞተ። ልዑል አምላክን አላከበረውምና የቅዱስ የያዕቆብ ሥጋ ግን ምእመናን ወሰዱት፣ ገንዘው በቤተ ቅዱስ ውስጥም ቀበሩት። ለእግዚአብሔር ምስጋና ይሁን። የሐዋርያው የቅዱስ የያዕቆብ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንታ በእውነት ትኑር ለዘላለሙ አሜን። የቀረብነውን ጸሎት ልመናችን እግዚአብሔር እንዲቀበለን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች የሆናችሁ ሁላችሁም ይህን ቪዲዮ ላይክ ሼር ማድረጋችሁን እንዳትረሱ በቅዱስ ሐዋርያው ያዕቆብ ስም ሁላችሁንም ጠይቃችኋለሁ።
ሰነድ ተማሪ ታላችሁ ወጣ ተረቆ ምናምን እያላችሁ ሰው አይደል በአማርኛ ስላላችሁ ሰው ስለሰማችሁ ካለ ሀገር ቆሞ መከታ በርግጥ ናቸው እኛ ተቃራኒ ማደሉ እኛ ገዝ ናቸው ነገር ግን እኛ ጊዜው ሆነ ካቦለ ንጉስ ይያለ ምን ነው ወሰድቀከኒ ይያለ ምን ነው እነሱ ደግሞ በአማርኛ ኢትዮጵያና ህዝቦቿ እንደመረ የሚጠብቁት ብለው ስለዘመሩ ከኛ በላይ እነሱ ለሀገር የቆሙ እኛ ለማን እንደማንጠቅም ይታያል ማለት ነው። አያችሁ? ኢህአድነ ያለው ግን አሁን ወደ ትርጉም ብናመጣው ስንት ሰዓት ሲያወለና ስንቱን ሰው ሊያስለቅስ ይችላል? ስንት ሰው ሊደርስልን ይችላል? በጣም ብዙ ሰው ነው የሚያወለው። በሙሉ እንግዲህ አድነነ ህዝበከ ህዝብ አድን ጠብቀን እርዳ የመላእክት ኃይልን ላክልን በሙሉ ይሄ ሁሉም ብንፈታው እንግዲህ ለእናንተ ምናልባት ማስረዳት ያስፈልግ ማለት ነው። ይህ ነው እንግዲህ የኛ ጸሎት። ይህ ጸሎት ደግሞ መቼ ነው የሚጸልዩ? ልክ 9 ሰዓት ላይ መስዋዕት ሲያርግ እጣን ሲያርግ ማንኛውም ጸሎት ቅድመ እግዚአብሔር በሚደርስበት ሰዓት 9 ሰዓት ላይ ሁሌም ይህ ጸሎት ይጸልያል። ውዳሴ ማርያም ስንጸልይ አይደል ይሁን እዚህ ጉባኤ ይጸልያል። ይህ ነው እንግዲህ ለህዝብ ምንጸልይ። ይህን የሚጸልይ ቤተ ጉባኤ የሚጠጣው ውሃ እያጣ የሚለብሰው ልብስ እያጣ የሚመገበው ምግብ እያጣ መራብ ነበረበት። እንደውም ከሁሉ በላይ ምናልባት እኛ ለምግብ የወጣን ባንሆን እንጂ ከማንኛውም ባለጸጋ በላይ መብላት የነበረበት ሰው ይሄ ነው። ያን ያክል ግን ለምግብ አልወጣን። በመጠኑ ግን ለችግራችን የሚደርስልን ሰው ግን ማበጀት ነበረብን። እኛም ወርቃችን እየደፈን ነው ማለት ነው። ስለዚህ ምን አለ ዘያከብሮሙ ለፈራን እግዚአብሔር። እግዚአብሔርን የሚፈሩትን እግዚአብሔርን የሚያመልኩትን እግዚአብሔርን የሚያከብሩትን ለህዝብ የሚጸልዩትን ወጥቶ ወርዶ የሚረዳቸው ማን ነው አለ ዳዊት። የሚረዳቸው ማን ነው አለ። እንግዲህ ችንርስ ምናልባት ከሆኑ ስጦታ ጋር እንዲገናኝ ነው እንጂ ከኋላ አምጥቶልናል ብዙ ነገር። በሐሰት ያልማለ በጥሩ ነገር ሄደ መልካም የሰራ ማን ነው እያለ ሁሎችን አምጥቶልናል። ሊቃውን ታውቋቸዋለች እዛ ላይ ያሉት እንደቤቶች ማለት ነው። ችን ከኛ ጋር የተገናኘች ርስ ስለሆነች ምኑ ዘያከብሮሙ ለፈራን እግዚአብሔር። እግዚአብሔርን የሚያከብሩትን የሚፈሩትን ወጥቶ ወርዶ የሚረዳቸው ማን ነው ሲል ጸሎታችንም ታየ። ይህ ሲል ምን አሉ እንግዲህ ብርሃነ ስላሴ እኔ ያለሁ አሉ ማለት ነው። እግዚአብሔርን ያለው ይበላቸው። አያቸው ማን ነው ብሎ ነቢዩ ዳዊት እግዚአብሔር በዳዊት ላይ አድሮ ዳዊትን ሲያናግረው ብርሃነ ስላሴ ደግሞ ምን አለ እኔ ያለሁ። እነዚህንማ አዋድነ ነዝበ ከሲሉ እያየው ነው፣ ማይሌቱን እያየው ነው፣ ጸሎቱን እያየው ነው፣ ውዳሴ ማርያሙን እያየው ነው። ለእነዚህማ እኔ ያለሁ አሉ። እግዚአብሔር እኔ ያለሁ ይበላቸው። እንግዲህ መልካም ስራቸውንም እንዲቀጥሉ ፈቃዱ ይሁን። እኔ ያለሁ ብሎ መምጣታቸው ለእኛ ትልቅ ነገር ነው፣ ትልቅ ደስታ ነው። ምንድን ነው እንኳን ለዚህ ነገር ታውቃላችሁ፣ አሁን የደረስንበትን የፖለቲካ አደጋ ብርሃነ ስላሴ ይህን ነገር ቢያደርጉ እንደ ነፍሳችን ስናየው ምንድን ነው ተገቢ ነው፣ ግዴታ ነው። አሁን ባለንበት በፖለቲካ አደጋ እንኳን ስንት ነገር ነው ከውጭ ባለሀብት የአማራ ኮሚቴ፣ የቅማንት ኮሚቴ፣ ለትግራይ ኮሚቴ፣ የኦሮሞ ኮሚቴ ሰው ለማስገደል ነፍሱን በብር እየሸጠ ያለው ስንት ነው እንዴ? ለዚህ ማ ቢያስገቡ መልካም ነገር ነው፣ ይገባቸዋል። የቅማንት ኮሚቴ ተቋቁሞ ብር ይገባለታል። የሚገርማቸውን የግብር ማምላክ የእኛ ጉባኤ እንትን አካውንቱ ክፍት ነው፣ ድረሱልን እያለ ነው። እንደው በመጠኑ የሚሆን ክፍት ነው፣ ህጋዊ ነው፣ ማንም የለም። በቃ እንደዚህ አንዳንድ ሰዎች ብቅ ይላሉ ተስፋ እንዳንቆር። ያኛው አካውንት ግን ቢያዝ ይታሰራል። አሁን የቅማንት ኮሚቴ፣ የአማራ ኮሚቴ፣ የትግራይ ኮሚቴ፣ ኦሮሞ ኮሚቴ ብሎ ተቋቁሞ ብር ከውጭ ከባለ ሀብቶች እየተቀበለ ህዝብ ለህዝብ ለማገዳደል የሚያስገባበት አካውንት ቢታይ ይታሰራል። ግን ተደብቆ ለነዛ ይገባል። ለእኛ ግን ድረሱልን እያሉ ሁሉ የለም ማለት ነው። አያቸው ሰይጣን ለወዳጅ ቅርብ ነው ይባላል አንዳንዴ ማለት ነው። እና እንደዛ ሆኖ ለዛ ለመጥፎ ነገር እንኳን ከውጭ ያሉ ባለ ሀብቶች እየላኩ ነው፣ ይህን መልካም ነገር ሳደርጋለሁ ብለው ይህን መልካም ነገር አድርገዋል። እግዚአብሔር አምላክ መልካሙን ይስጣቸው። እንግዲህ እኛ መልካሙን ይስጣቸው ብቻ ሳይሆን ዳዊት በመጨረሻው ምን አለው? ዘይገብር ከመዝ ይታወቅ ላለ አለ። ይህን የሚያደርግስ በስጋው በነፍሱ መከራ አያገኘውም አለ። አያችሁ ይህን የሚያደርግ በንጹህ ልብ የሚሄድ በሐሰት የማይምል ጓደኛውን የማይከዳ እናት አባቱን
በክፉ ስራ የማያስወቅስ ይሄ እና እግዚአብሔርን የሚያከብሩትን ወጥቶ ወርዶ ወጥቶ ወርዶ ነው። ከውጭ ማለት 24 ሰዓት ነው የሚሰራው እንደምታውቁት። እዚህ ነው ድህነቱ፣ 24 ሰዓት መተኛቱ እዚህ ላይ ነው ያለ እንጂ ውጭ ላይ የምትተኛው ሰዓት ትንሽ ናት። ወጥቶ ወርዶ ነው ይህን ሀብት የሚያገኙት ማለት ነው። ወጥቶ ወርዶ እነዛን ሰዎች ሊያግዝ የሚገባው ማን ነው አለና ዘይገብር ከመዝ ይታወቅላል። ይህን የሚሰራስ እስከ መጨረሻው ለስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰጉሩልና ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን። ፈጣሪ ከመሰናክል ይሰጉርልና ለፍጻሜ የእኛም ደስተውን እያየን ለፍጻሜ ያብቃልና እግዚአብሔር ወገኖቻችን በያሉበትን በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማያት ቀደስ ምገንጻ ሙሰነ ቃልከ በከመ ሰማይ ከመ በምድር ይሰነዘለለ ለተና በነብርግ ለና መሳነ ወጀገነ ከምንል ዘበሰ ለታመነ ዚያስ ተመንስት አላርን ነው ባላና እንግሎ ቆይስ መዚያ ገድ መንግስት ለሰው ያላ ለማለም በሰላም ቅዱስ ገብረ መላኩ ዘዴ ማርያም ሰላም ለኪ ድንግል በልና ይጎር እንግሎ ስጋ ይመዘር ጾ ሰላም ለብሩታ አንዲ ማንስ ወር በቀርጽ የተፈሰሰት ኦም ለተጸጋ ዘርሳል ወጸል ምረታ ፍቅሮ ለኢየሱስ ክርስቶስ ከመስራኤል ናታ አይና ተመጽነብ እግዚአብሔር ኢየሱስ ክርስቶስ ወደ እስራኤል ለቅማት ያተዘገበር ክሙስ ከዚህ አበው የካይናት ወአዌ ዲያቆናት አግብርቶ የመበት ምኩን ፍቷን ወንጹአን የረሰነድ ሉአን ለመንግስተ ሰማያት ለዛለፈ ስርየት ወለዘመጽበት እግዚኦ ማረነ ክርስቶስ 12 በእንተ እግዝእትነ ማርያም እንበል። በስተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ወደ 20 ዓመቱ ሊሆን ቤተክርስቲያን ፈርሶ እንደምታታይ ከዚሁ በተጨማሪ አባታችን አቡነ ገላውዲዮስ ያረፉበት ቦታ ይህን እጅግ አረጌ ማሳሰብ ወዶ ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዚህ ቁጥር መላክ ለምትፈልጉ እንደዚሁም የዚህ ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔፓል በፔፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትስአፕ ቁጥር 00417797736 ደረሰኝ ጫችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም